ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን አረስተ ዜናዎች እናስቀድም መብቱን በሰላማዊ መንገድ ለመጠየቅ በወጣ ህዝብ በሙስሊም ላይ የተወሰደው እርምጃ ፍጹም ተቀባይነት የሌለው ይፍትሐዊና ኢዲሞክራሲያዊ ነው ሲል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አሳወቀ አርብ ከጁማ ሶላት በኋላ የተቃውሞ ድምጻቸውን ባሰሙ ሙስሊሞች ላይ መንግስት በወሰደው እርምጃ የሰዎች ህይወት ጠፍቷል ይህ የመንግስት ተግባር ፍጹም ተቀባይነት የሌለው የፍትሐዊና የዲሞክራሲያዊ ነው ሲል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አውግዟል ፖሊስ በበኩሉ አባላቶቼና አመራሮቼ ተጎርተውብኛል ብሏል በዝርዝር የምንመለከተው ጉዳይ ነው በመንግስት ወታደሮች ከታፈነ በኋላ ለ13 ቀናት ያህል የት እንደነበረ ያልታወቀው ኤርሚያስ መኩሪያ አሁን የት እንደሚገኝ ቤተሰቦቹ አሳወቁ ተብሏል ኤርሚያስ መኩሪያ የሚገኘው የት ነው የሚለውን እነግራችኋለን ጋዜጠኞቹ እነ መስከረም አበራ ቴዎድሮስ አስፋው ና ዳዊት በጋሻው እንዲሁም ሌሎች በስር የሚገኙ የመብት ተሟጋቾች የችሎት ላቸው ምን እንደሚመስል እንቃኛለን ውድ ቤተሰቦቻችን ከነዚህ በተጨማሪም በአዲስ አበባ መስጂዶች ለቀረበው ጥያቄ ና ስለ ተፈጠረው ችግር መንግስት ማብራሪያ እንዲሰጥ ሲል ዜማ መጠየቁ የኮሌራ በሽታ በፍጥነት እየተስፋፋ በመሆኑ የሟቾች ቁጥር እየጨመረ ነው መባሉ እንዲሁም ሌሎች በዝርዝር ያዝናቸው መረጃዎች ወደ እናንተ እናድርሳለን እናንተም እስከ መጨረሻው እንድትሆኑ ለቻናላችን አዲስ ናችሁም ቻናላችንን ሰብስክራይብ ያደረጋችሁ የደውል ምየት ጫናችሁ እንድትቀላቀሉን በአክብሮት ጋብዝን አብራችሁን ስላላችሁ ከልብ እናመሰግናለን ይህ ኢትዮ ታይምስ ነው በሸገር ከተማ ተቆፍሮ ክፍቱን በተተወ ጉድጓድ ውስጥ የ19 አመት ወጣት ሕይወቱ አልፎ ተገኘ ተባለን በሸገር ከተማ በዛሬው ለት ግንቦት 18 ቀን 2015 ዓ.ም. አንፎ አደባባይ አካባቢ ተቆፍሮ ክፍቱን በተተዋ ጉድጓድ ውስጥ እድሜው 19 ዓመት የሆነ ወጣት ህይወቱ አልፎ መገኘቱን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል የኮሚሽኑ ህዝብ ግንኙነት ባለሙያ ንጋቱ ማሞነገሩኝ ሲል በስራት ራዲዮ እንደዘገበው ወጣቱ ህይወቱ ያለፈው ምንም አይነት ዋና ችሎታ ሳይኖረው ለመዋኘት በመግባቱ የተነሳ እንደሆነ ገልጸዋል የሳትና አደጋ ስጋት ስራ አመራር ኮሚሽን ጣላቂ ዋና ተኞች የወጣቱን አስክሬን አውጥተው ለፖሊስ አስረክበዋል በአዲስ አበባና አካባቢው ክፍቱን በተተው ጉድጓዶች ውስጥ ዋና ለመዋኘት በሚል በርካታ ህጻናትና ታዳጊዎች ህይወታቸውን እያጡ በመሆኑ ክፍቱን የተተው ጉድጓዶችን የሚመለክታቸው አካላት እንዲደፍኑ እንዲሁም ታዳጊዎችና ወጣቶች በእነዚህ ስፍራ ያላቸውን እንቅስቃሴ እንዲያቆሙ ኮሚሽኑ አሳስቧል በአማሮ ልዩ ወረዳ የኮሌራ በሽታ በፍጥነት እየተስፋፋ በመሆኑ የሟቾች ቁጥር እየጨመረ ነው ተባለ በደቡብ ብሔር ብሔረሰቦችና ህዝቦች ክልል አማሮ ልዩ ወረዳ ከሚያዝ 15215 ዓ ም ጀምሮ የተከሰተው የኮሌራ በሽታ ከሚያዝ ዓ ጀምሮ የተከሰተው የኮሌራ በሽታ በከፍተኛ ሁኔታ እየተዛመተ መሆኑ ተገልጿል በልዩ ወረዳው እስካሁን ምንም አይነት የተደረገ ድጋፍ እንደሌለና በሽታው በፍጥነት እየተስፋፋ በመሆኑ የሰዎች ህይወት እየጠፋ ነው ተብሏል የኮሌራ በሽታ በአማሮ ልዩ ወረዳ ውስጥ የሚገኙ አምስት ቀበሌዎችን ጨምሮ በአጎራባች ዞኖችና ልዩ ወረዳዎች መስፋፋቱን የአማሮ ልዩ ወረዳ ጤና ጥበቃ ጽፈት ቤት የበሽታ መከላከል ባለሙያ አክሊሉ ካሌብ ነገሩኝ ሲል አዲስ ማለዳ ዘግቧል ባለሙያው አክለውም በአማሩ ልዩ ወረዳ ውስጥ ብቻ ከስምንት በላይ ሰዎች በበሽታው ምክንያት ህይወታቸው ማለፉን ገልጿል በሽታው ከአማሩ ልዩ ወረዳ በተጨማሪ በገላና ጉጂ ዙሪያ ወረዳ በቡርጂ ኮንሶ ጌዲዮ ና ጋሙ ዞኖችን በስፋት መዛመቱን የጠቆሙት የኮሌራ በሽታ በተበከለ ውሃና ምግብ አማካኝነት የሚነሳ በሽታ መሆኑ የተገለጸ ሲሆን በአካባቢው ከታማሚዎች በተለያየ መልክ የሚወጡ ፈሳሾች በአግባቡ ባለመወገዳቸው ከሰው ወደ ሰው እየተዛመተ እንደሚገኝ ተጠቅሷል በክልሉ በተከሰተው የኮሌራ በሽታ እስካሁን የ18 ሰዎች ህይወት መጥፋቱንና በሽታው በፍጥነት እየተዛመተ በመሆኑ በዚህ ሳምንት ብቻ 49 ሰዎች መያዛቸው ተመላክቷል ለታማሚዎች ፈጣን የህክምና አገልግሎት ተደራሽነት ባለመኖሩ የሰዎች ህይወት እያለፈ መሆኑም ተነግሯል ለህፃናት ጡት ከማጥባት በፊት ከመጸዳጃ ቤት መልስ በመመገቢያና በምግብ ዝግጅት ወቅት እንዲሁም በትውከትና በተቅማጥ የታመመን ሰው ከተንከባከቡ በኋላ እጅን በሳሙና በመታጠብ በሽታውን መከላከል እንደሚቻል ተጠቅሷል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽፈት ቤት ባወጣው አዲስ ሪፖርት በኢትዮጵያ ከአንድ ሚሊዮን በላይ ሰዎች ለከፍተኛ የኮሌራ በሽታ ተጋላጭነት ተዳርገዋል በሽታው እስካሁን የተከሰተው በኦሮሚያና በሶማሌ ክልል ሲሆን ከሰሞኑ በደቡብ ምዕራብ ኢትዮጵያ ተከስቷል የሚል መረጃ መሰማቱን ተከትሎ በኮንታ ልጅ ወረዳና በሸኮ ወረዳ በሽታው መከሰት አለመከሰቱን ለማረጋገጥ ምርመራ እየተደረገ መሆኑን ጽፈት ቤቱ አስታውቋል ዛሬ በአዲስ አበባ መስጂዶች ለቀረበው ጥያቄና ስለ ተፈጠሮ ችግር መንግስት ማብራሪያ እንዲሰጥ ይዜማ ጠየቀ የኢትዮጵያ ዜጎች ለማህበራዊ ፍትህ ዜማ በአዲሱ የሸገር ከተማ አስተዳደር እየተካሄደ ካለው የመስጂድ ፈረሳ ጋር ተያይዞ በዛሬ ሁለት በአዲስ አበባ የተለያዩ መስጂዶች በህዝብ ሙስሊሙ የታየውን ተቃውሞ ተከትሎ የመንግስት ለጥያቄው የሰጠውን ሀይል የተቀላቀለን ምላሽ እንዳሳዘነው ገልጿል ፓርቲው በመግለጫው ይህን መሰል የህዝብ ጥያቄ መመለስ ያለበት የዜጎችን ደህንነት በጠበቀ ዘላቂ ሰላምን በሚያረጋግጥ መልኩ ብቻ መሆን ይኖርበታል ብሏል እንዲህ አይነት ጥያቄዎች ሊፈቱ የሚገባቸው በሰለጠነ መንገድ በእርጋታ በማስተዋል ሊሆን ይገባል ሲል በመግለጫው ያመለከተው ፓርቲው መንግስት ወሳኝ ኃላፊነት እንዳለበት አካል ለጥያቄዎቹ ተገቢውን መልስና ማብራሪያ ሊሰጥ የሚገባው ችግሮች ከመከሰታቸው አስቀድሞ መሆን እንዳለበት አሳስቧል ኢዜ ዛሬ በአዲስ አበባ የተለያዩ መስጅዶች ለቀረበው ጥያቄና የተፈጠረውን ችግር አስመልክቶ መንግስት ትክክለኛውን መረጃና ማብራሪያ በመስጠት ጉዳዩን ለአንዴና ለመጨረሻ ጊዜ ልባት እንዲያገኝ በአፋጣኝ እንዲሰራ ጠይቋል በኦሮሚያ ክልል አዲስ በተመሰረተው ሸገር ከተማ የሚካሄደውን የመስጂድ ማፍረስን የተቃወሙ መመናን ዛሬ በአዲስ አበባ ከተማ መስጂዶች የተቃወሙ ድምጻቸውን አሰምተዋል በአዲስ አበባ ከተማም ተቃውሞ ከተካሄደባቸው መስጂዶች መካከል በፒያሳ የሚገኘው ኑር መስጂድ ና የመርካቶ አንዋር መስጂድ ይጠቀሳሉ በዚህ ተቃውሞ ህዝበ ሙስሊሙ በሸገር ከተማ የተካሄደውን የመስጂድ ማፍረስ በጽኑ ሲያወግዝ ተደምጧል ተቃውሞውን ተከትሎ ፖሊስ እርምጃ ወስዶ ሰዎች ህይወታቸው ተቀጥፏል የተባለው ፍርድ ቤቱ በጋዜጠኞቹ በነመስከረም አበራ ቴዎድሮስ አስፋውና ዳዊት በጋሻው ላይ 15 ክስ የመመሥረሻ ቀናትን ለአቃቤ ህግ ፈቀደ ግንቦት 18 ቀን 2015 ዓ ም የፌዴራሉ ከፍተኛ ፍርድ ቤት ልደት አመድብ ጊዜ ቀጠሮ ችሎት የቀረቡትና በአራት የተለያየ መዝገብ የተከሰሱት እስረኞች ላይ የክስ መመስረቻ የምርመራ ጊዜ ለአቃቤ ህግና ለፖሊስ ሲፈቀድ የተቀሩት በዋስ እንዲወጡ ተወስኗል በዚህም በነ አበራ መዝገብ የተከሰሱት ሶስት ተከሳሾች ጋዜጠኛ መስከረም በራ ቢሰጥ ተፈራ ሳሮን ቀባው ላይ ፖሊስ የምርመራ መዝገብ አጠናቁ በዛሬ እለት አድርሶኛል ያለው አቃቤ ህግ ለክስ መመስረቻ የ አስራ አምስት ቀን የጊዜ ቀጠሮ ይሰጠኝ ብሏል በተመሳሳይ በነ ዳዊት መዝገብ የተከሰሱት ጋዜጠኛ ዳዊት በጋሻውና ቴዎድሮስ አስፋው ላይ ፖሊስ የክስ የአ5 ቀን ጊዜ እንዲሰጠው ጥያቄ አቅርቧል በነ ዳዊት አባቦ መዝገብ በቀረቡት አራት ተከሳሾች ላይ ማለትም በዳዊት አባቦ በቴዎድሮስ ተሾመ በአንደበት ተሻገር ተሻገርና በማስረሻ ኔው ላይም በተመሳሳይ 15 የክስ መመስረቻ ቀናትን ጠይቋል በአራተኛ መዝገብ በሚገኙት በመንበር አለሙ በሲሳይ መልካሙና በገብረአብ አለሙ ላይም አቃቢ ህግ የ15 ቀናት የክስ መመስረቻ ጊዜ ይሰጠኝ ብሏል የተከሳሽ ጠበቆች በበኩላቸውም አቃቤ ህግ ክስ ለመመስረት ያቀረበው የጊዜ ይሰጠኝ ህጋዊ መሰረት እንደሌለው በማንሳት በችሎቱ ተከራክረዋል ጠበቆቹ መዝገቦቹን አቃቢ ህግ ከፖሊስ ጋር ሲመራቸው ስለነበረ ቀድሞ ያውቃቸዋል እንደ አዲስ መዝገቦቹ ደርሶኛል ማለቱና መዝገቦቹን ልመርምር ማለቱ ተከቢ አይደለም ሲሉ ተቃውመዋል ግንቦት 18 ማለዳ የተሰየሙ ችሎትም የግራቀኙን ክርክር ካደመጠ በኋላ በጉዳዩ ላይ ብይን ለመስጠት ለከሰዓት ቀጠሮ ሰጥቶ ነበረ ይህን አስመልክቶ ከሰዓት በኋላ ከሮሃ ሚዲያ ጋር ቆይታ የነበራቸው ጠበቃ ካክሊሉ ፍርድ ቤቱ ለአቃቢ ህግ የ15 ቀናት የክስ መመስረቻ ጊዜ መስጠቱን አረጋግጠዋል በሌላ በኩል በዚሁ ቀን በነበረችሎት ፖሊስ የ 1 ቀን የምርመራ ጊዜ ይፈልጋሉ በሚል በእነዚሁ በአራት መዝገቦች በተከሰሱ ተጠርጣሪዎች ላይም የምርመራ ጊዜ ጠይቋል ተከሳሾቹም በእነ መስከረም አብራ መዝገብ የተከሰሱትን የወርዳኖስ አለምን እና ታደለ መንግስቱን ጨምሮ በተለያዩ መዝገብ የተከሰሱ በርካታ ተጠርጣሪዎች ናቸው ፖሊስ ብዙ ስራዎችን ብሰራም የሚቀሩኝ ነገሮች አሉ በተጨማሪም ወደ አማራ ክልል ያቀናው የምርመራ ቡድን ስራውን አላጠናቀቀም ብሏል በተጨማሪም የሚቀሩን የቴክኒክና የፎረንሲክ ማስረጃዎችን ማሰባሰብ ስላለብን ተጨማሪ የ14 ቀን የምርመራ ጊዜ ይፈቀድልኝ ሲል ጠይቋል የተከሳሽ ጠበቆችም በምርመራ ቡድኑ የሚሰሩ ስራዎች አብዛኞቹ የተጠናቀቁ በመሆናቸው ፖሊስ ተጠርጣሪዎችን አስሮ ማቆየት የለበትም ሲሉ ተከራክረዋል ክርክሩን ያደመጠው ችሎቱም ለፖሊስ አስር የምርመራ ቀናትን ፈቅዷል በተመሳሳይ አቃቢ ህግ ከነዚህ መዝገቦች ውስጥ በወንጀል አልፈልጋቸውም በማለቱ በነ መስከረም መዝገብ የተከሰሱት የእናት ፓርቲ የፖለቲካ ዘርፍ ኃላፊ ዶክተር አሰፋ አዳንን ጨምሮ የተወሰኑ ተከሳሾች በገንዘብ ዋስ እንዲወጡ ከሰዓት በኋላ ፍርድ ቤቱ መወሰኑን ጠበቃ ሰለሞን ገዛሀኝ ተናግረዋል ይላል ሮሃ ቲቪ በዘገባውም በአማራ ክልል ልዩ ኃይልን ለማፍረስ ከተደረገው እንቅስቃሴና ፋኖን ትጥቅ ለማስፈታት ከተጀመረው ወታደራዊ ዘመቻ ጋር ተያይዞ በአማራ ጉዳይ ላይ ንቁ ተሳትፎ ያደርጋሉ የተባሉ ጋዜጠኞች ፖለቲከኞች የማህበረሰብ ፋኖች ፋኖችና ወጣቶች በአማራ ክልልና በአዲስ አበባ በብዛት መታሰራቸው ይታወቃል ኤርሚያስ መኩሪያ ያለበት ታውቋል ተባለ ከ ቀናት ፍለጋ በኋላ ኤርሚያስ መኩሪያ የት እንዳለ ታውቋል ኤርሚያስ መኩሪያ ለተፈናቀሉ ወገኖች የሚሆን የእርዳታ ቁሳቁሶችን ማለትም አልባሳትና የምግብ ግባቶችን ለመግዛት ወደ መርካቶ እየተጓዘ በነበረበት ወቅት በመከላከያ ኮማንዶዎች ታፍኗል መባሉ አይዘነጋም ለ 13 ቀናት ያህልም ኤርሚያስ መኩሪያ የት እንዳለ ሳይታወቅ ቤተሰቦቹም ተጨንቀው ቆይተዋል ከ ቀናት ፍለጋ በኋላ ታዲያ ኤርሚያስ መኩሪያ ፌዴራል ፖሊስ ወንጀል ምርመራ ታስሮ ይገኛል ተብሏል ይህንንም ቤተሰቦቹ ከመሻ አሳውቋል ሲል ሮሃ ሚዲያ ዘግቧል አርብ ግንቦት 18 ቀን 2015 ዓ ም ከጁማ ሰላት በኋላ በመርካቶ አካባቢ በተፈጠረ ግርግር የሰው ሕይወት ማለፉ ተገልጿል ፖሊስ የሁለት ሰዎች ህይወት ጠፍቷል ብሏል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በበኩሉ እርምጃው ፍጹም ተቀባይነት የሌለው ኢፍትሐዊና ኢዲሞክራሲያዊ ነው ሲል መብታቸውን በሰላማዊ መንገድ ለመጠየቅ በወጡ ህዝበ ሙስሊም ላይ የተወሰደውን እርምጃ አውግዟል የአዲስ አበባ ፖሊስ ግንቦት 18 ቀን 2015 ዓ ም ረፋድ ላይ በአዲስ አበባ ከተማ አኗር መስጂድ የጁማ ሶላት ከተጠናቀቀ በኋላ በሌሎች አካባቢዎች መስጂድ ፈርሰዋል በሚል ምክንያት በመርካቶ ዙሪያ በተፈጠረ ረብሻና ግርግር የሁለት ሰዎች ህይወት አልፏል ብሏል ፖሊስ ባወጣው መግለጫ በተፈጠረው ረብሻና ግርግር በህግ ማስከበር መደበኛ ስራ ላይ የነበሩ የፖሊስ አባላት ላይ ከባድና ቀላል ጉዳት ደርሱ ደርሷል ሲል ነው ያስታወቀው በተለይም በተለምዶ ጋስተራ እየተባለ በሚጠራው አካባቢ ተፈጥሮ በነበረ ግርግር ሁለት ግለሰቦች ጉዳት ደርሶባቸው ለህክምና ሆስፒታል ከተላኩ በኋላ ህይወታቸው አልፏል ሲል ነው ፖሊስ የገለጸው በተጨማሪም አራት ግለሰቦች ጉዳት እንደደረሰባቸው አስታውቋል ፖሊስ በዚህ መግለጫው ህግን ለማስከበር በተሰማሩ ሰባት የፖሊስ አመራርና አባላት እንዲሁም 15 በሚሆኑ የተለያዩ የፖሊስ አጋዥ ኃይሎች ከባድና ቀላል ጉዳት ደርሶባቸዋል ለህክምና ተልከዋለም ሲል አትቷል ረብሻውን ባስነሱት አካላት በተጨማሪ ንብረትነታቸው የአዲስ አበባ ከተማ የህዝብ ትራንስፖርት አገልግሎት ድርጅት በሆኑ ሁለት አውቶቡሶች ላይም ጉዳት ደርሷል የሚለው ፖሊስ መነሻውን አኗር መስጂድ ያደረገው ረብሻ በጋዝተራ ተራ ቆርቆሮ ተራ ሰባተኛ አካባቢ አመዴና በተለያዩ አካባቢዎች ለማዛመት ቢሞከርም በጸጥታ ካሉ ጥረት ረብሻው ሳይስፋፋ መቆጣጠር ተችሏል ሲልም ገልጿል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በበኩሉ የመንግስትን ተግባር በጽኑ በማውገዝ መግለጫ አውጥቷል እርምጃው ፍጹም ተቀባይነት የሌለው ኢፈትሐዊና ዲሞክራሲያዊ ነው ሲል የአዲስ አበባ እስልምና ጉዳዮች ምክር ቤት በመግለጫው ገልጿል መብቱን በሰላማዊ መንገድ ለመጠየቅ በወጣ ህዝብ በሙስሊም ላይ የተወሰደው እርምጃ ፍጹም ተቀባይነት የሌለው ኢፍታሃዊና ኢዲሞክራሲያዊ በመሆኑ ይህንን ድርጊት በጽኑ አወግዛለሁ ነው ያለው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በኦሮሚያ ክልላዊ መንግስት በሸገር ሲቲ የመስጂድ ፈረሳ እንዲቆምና የፈረሱትም በአስቸኳይ መተኪያ እንዲሰጣቸው እንዲሁም በጉዳዩ ዙሪያ የሚመለከታቸው አካላት ከድርጊታቸው እንዲቆጠቡ በተደጋጋሚ በደብዳቤ ለሚመለከታቸው አካላት ለማሳወቅ የተሞከረ ቢሆንም የመስጂድ ፈረሳው ባለመቆሙ ሙስሊሙ ተቃውሞውን ግንቦት 18 ቀን 2015 ዓ ምህረት በአደባባይ ድምፁን በሰላማዊ መንገድ አሰምቷል ብሏል ምክር ቤቱ በመግለጫው ይህንንም ሰላማዊ የመብት ጥያቄ ተከትሎ በታላቁ አኗር መስጂድ የጸጥታ አካላት በወሰዱት ኢ ህገ መንግስታዊ እንዲሁም ኢ ሰብአዊ እርምጃ የሰው ህይወት አልፏል ብዙሀንም ቆስለዋል ሲል መግለጫው ያክላል በመሆኑም ይህንን አስከፊ ጥቃት የፈጸሙና ያስፈጸመው የጸጥታ አካላት ላይ ህጋዊ እርምጃ እንዲወሰድ ሲልም ጠይቋል በቀጣይም የሚመለከተው አካል በኦሮሚያ ክልል በሸገር ከተማ እየተከናወነ ያለውን ድርጊት እንዲያስቆምና ወደ ውይይት በመምጣት ስር ነቀል የእረምት እርምጃ ተጠናክሮ እንዲተገበር ሲልም ምክር ቤቱ ጠይቋል የሃይማኖት ጉዳይ ና የእምነት ተቋማት ጉዳይ ሁሌም ቢሆን በስክነት መታየት ሲገባው ከዚህ ቀደም የአዲስ አበባ ከተማ አስተዳደር በእምነት ተቋማቱ ጉዳይ ሲከተሉት የነበረውን አካሄድ እንደ ተሞክሮ ከመውሰድ ይልቅ በዚህ አካሄድ የተሰራው አስነዋሪ ተግባር የሀገራችንን ብሎም የከተማችንን ሰላምና ደህንነት አደጋ ላይ እየጣለ ይገኛል ብሏል ምክር ቤቱም በሸገር ከተማ መስጂድን በተመለከተ እየተከናወነ ያለው ድርጊት ኃላፊነት የጎደለው የህዝበ በሙስሊሙን ክብር ያዋረደ ሀገራችን ያለችበትን ነባራዊ ሁኔታ ያላገናዘበ የመንግስት የለውጥ ሪፎርምን ወደኋላ የሚመልስ በመሆኑ ጉዳዩ እንደ ሀገር ሊታሰብበት ይገባል ሲልም አሳስቧል አርብ ግንቦት 18 በመስጂድ ፈረሳ ሳቢያ በሰላማዊ መንገድ መብቱን ለመጠየቅ በወጣው ህዝብ ሙስሊም ላይ በተወሰደው የህገ መንግስታዊ እርምጃ ህይወታቸው ላለፉ አላህጀነትን እንዲያወርሳቸውም ምክር ቤቱ ተመኝቷል ለመላው ህዝብ ሙስሊምም መጽናናት እንመኛለን ብሏል የከተማው ህዝብ ሙስሊምም በቀጣይ ጉዳዩን በሰከነ መንፈስ እንዲከታተልም አደራ ብሏል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በመግለጫው